መከራም ታገሰው መራኔ ከስሙ መትገቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም። ዛሬ አንድ ነገር ይዤላችሁ ብቅ ብያለሁ። እሱ ምንድነው? የፈጣይር አሰራር ነው። ሰፊሃ ይባላል። ለፈጣይር አሰራር ነው ይዤ የመጣሁት። እኔ የሚጠቀመው ይሄንን ዱቄት ነው። ይህን ዱቄት እዚህ ጋር 3 ብርጭቆ 3 ካሳ ዱቄት አዘጋጅቻለሁ እንደምታዩት። እና ደግሞ ደባ ያለ ውሃ እዚህ ጋር ደግሞ 1 ሲኒ ዘይት አዲ ኖርማኒው ዘይት ማለት ነው። እዚህ ጋር ደግሞ ትንሽ ጨው፣ እናንተ የምትፈልጉት ታክል ትንሽ ነው የሚያደርገው። ይህን ደግሞ ለጥንቃቄ ምናልባት አንዳንድ ዱቄት ውሃ የሚወስድ ዱቄት አለ፣ ውሃ ማይወስድ ዱቄት አለ። ለጥንቃቄ ካስፈልገኝ ብዬ ነው። እዚህ ጋር ደግሞ እንደምታዩት በሲኒያ በባትራ የምናደርግ ያለው ዘይት ይህን ለምን እንዳደረኩት አሳያችኋለሁ። አሁን ወደ አጂኖ ወደ ማዘጋጀት እንሄዳለን። እዚህ ጋር በኖርማል እንትን ነው እንደምታዩት ዱቄቱን ጨመርኩኝ። እናም ዘይቱን ደግሞ እንጨምራለሁ። እዛ ጨው እንጨምራለን። እና ከዛ በኋላ ደግሞ ወደ እንትን ማድረጉ ነው የሚለው ወደ አጂኖ ማዘጋጀት እንሄዳለን። ይህ ጀምረናል። ውሃውን እያየሁ ቀስ እያን እናረገዋለን ማለት ነው። እናቦካለን ቀስ አድርገን። እንደዚህ ሆኖልናል። አጂናው ካቦካነው በኋላ እንደዚህ ሆናል ማለት ነው። ከዛ ይሄን ምንድን ነው የሚያደርገው እዚህ ጋር እንዳሳየኋችሁ ባትራው ላይ ውሃ እንትን ዘይት አድርጌያለሁ። ይቅርታ ዘይት አድርጌ ስላስቀመጥኩት ምንድን ነው የሚያደርገው እኔ ያስቀመጥኩት ለጥንቃቄ ያስቀመጥኩት ውሃ ራሱ አልጨመርኩም። 1 ብርጭቆ ብቻ ነው ያበቃኝ፣ 1 ካሳ ብቻ። አሁን ከዛ ምንድን ነው የሚያደርገው እንደዚህ ትንሽ አድርገን ሳናበዛ እንደዚህ በትንሹ እንደዚህ በክብ እናደርገዋለን። ክብ አድርገን ከዛ ምንድን ነው ዘይቱ ላይ ነው የምናደርገው። ዘይቱ የግድ እንትኑን መምላት አለበት። አጂናው እንደዚህ አድርገን የከበከብ ነው። አጂናው መምላት አለበት። ዘይቱ መሸፈን አለበት ማለት ነው። ሙሉ በሙሉ ሲሸፈን ነው ውስጡ ድረስ ዘይቱ መድረስ አለበት። እና ለቻናሌ ቤተሰብ አልሆናችሁ ቤተሰብ ሆኑ፣ እኔ ለእናንተ ይጠቅማሉ የማስባቸው ነገሮች አቀርብላቸዋለሁ ኢንሻላህ በተከታታይ። እና የጀመርኩት ስፍራው እንትኑን አሳያችኋለሁ ብያችሁ ነበረ። ሲሰራው አልተመቸኝም ለመቅረጽ እና ዘርፍ እንዴት እንደሚደረግ አሳያችኋለሁ። ሲገጥመው ለመቅረጽ አልተመቸኝም ነበረ፣ ዘርፍ እንዴት እንደሚደረግ አሳያችኋለሁ። እዚህ ጋር እንደምታዩት እንደዚህ በትንሹ አድርጌ ሳታበዙ ማለት ትንሽ፣ ምክንያቱም ታበዛችሁ ዘይቱ ውስጥ ጨምራችሁ በኋላ ሲሰራ እንትን ይላል፣ ይወፍራል። ስለሚወፍር ትንንሽ እያርጋችሁ እዚህ ላይ አርጋችሁ እንደዚህ አርግን ከጨረስን በኋላ ምንድን ነው የምናደርገው በኋላ እንደዚህ ነው የምናደርገው። አያችሁ፣ ይሄ አሁን ለምሳሌ ዘይቱ አጂናው ያለው ታች ነው ያለው ማለት ነው። ዘይቱ ከላይ ከፍ ብሎ አጂናው ውስጥ መግባት አለበት፣ በዘይቱ ውስጥ ማለት ነው። ከዚያ እንደዚ አድርገ ሽፍን አድርገን ለአንድ ሰዓት ቢያንስ ለአንድ ሰዓት በጣም ከበዛ አንድ ሰዓት፣ ከአነሰ ደግሞ ግማሽ ሰዓት። ከዛ በላይ ማቆየት የለብን። ውስጡ ላይ እናንተ የምትፈልጉትን ነገር ማድረግ ትችላላችሁ። እኔ ምክንያቱ የሚሰራው በጁብና ስለሆነ እናንተ የምትፈልጉት ነገር በሲጋ በኩዳር በፈለጋችሁት ነገር መስራት ትችላላችሁ። ነው ያዘጋጀው። እኔ የምጠቀመው ይሄን ነው። ጅብና ነው፣ ጅብና ሀሉ ነው የምጠቀመው። ሀሉ የማታውቁ ልጆች ነው አልባት ብዙዎቻቸው አረብ ሀገር አላችሁ ብታውቁት ትችላላችሁ። ጅብና ሀሉ ነው የሚሉት አረቦች። እኔ የምጠቀመው ይሄን ነው፣ ጅብና ነው። እናንተ ውስጡ ላይ እንዳልኳቸው የፈለጋችሁት ነገር ጉዳር የምትወዱ ልጆች ጉዳር፣ ለምሳሌ ጥሩ ጎመን በጄዘር ምናምን የሚሰራው እሱ ማድረግ ትችላላችሁ። ለእናንተ የተመቻችሁ ስጋ ማድረግ ትችላላችሁ ውስጡ ላይ እና ይሄን እንደዚህ አድርጌ በዛ መግዶንስ ላይ ጨምርበታለሁ። ይሄን በዚህ አድርጌ ሲጨርስ ነው መግዶንስ ምናምን ጨምር የምጠቀመው። እኔ ትንሽ መግዶንስ እኮ ዝም ብዬ ትንሽ ነው የምጨምረው። ብዙ የምትፈልጉ ልጆች ብዙ ማድረግ ትችላላችሁ። በእጄ ማማሰለው እጄን ታጥቤያለሁ። በነገራችን ላይ መጀመሪያ ምንም ነገር ከመንካቴ ፊት እጄን ታጥቤያለሁ። እጄ ሳልታጠብ ዝም ብዬ ሰራ እንደ ይመስላችሁ እንደምታዩት እንደዚህ አድርገን ወደ ስራችን እንገባለን ማለት ነው። ይህ ውዶቼ አሁን እንደዚህ ሆኖልና እንደዚህ ከሆነልን በኋላ 1 ሰዓት ሆናለው ነው ብቅሽ ከጠበቅኩት። እዚህ ጋር ቅድም ያዘጋጀው ጅብና አለ። ይሄን ለመስራት ምን ያስፈልገናል? እዚህ ጋር ሲኒ ያስፈልገናል፣ ሰርቪስ ነገር አስፈልገናል።
እዚህ ጋር መጀመሪያ የምናረግበትን ነገር ማዘጋጀት አለብን። እኔ ዘይት ነው የቀባሁት። ዘይት ቀብታችሁ አዘጋጁ። አሁን ወደ ስራው እንገባለን። ይሄው እንደምታዩት ብስሚላ እንደዚህ ያወጣ በእጃችን በጣም ስስ ነው የምናረገው። በጣም መሳሳት አለበት። በጣም እንደዚህ ይታይ ከፊሉ ራሱ የሚነሳ አይመስልም። በጣም ስስ ነው። በጣም ስስ መሆን አለበት። ከዛ ምንድን ነው የምናደርገው? እዚህ ጋር ያዘጋጅ ነው እሱ ጋር የምናደርገው ነገር እኔ አንድ ማንኪያ አምጥቼ እንደዚህ አድርገን ከዛ በዚህም በኩል አምጥተን እንደዚህ ጥፍ እያደረግ ነው አታወፍሩት። እናንተ እንደምትፈልጉት ነው። ነገራችን ላይ እናንተ እንደምትፈልጉት አድርጉት። የምትፈልጉት እስታይል ማድረግ ትችላላችሁ። እንደዚህ አድርገን ዛትራችን ላይ እናደርጋለን ማለት ነው። ምን ሌላም እያመጣ አሁን ይሄን በዚህ በኩል እንደዛ አምጣ እጥፍ እናደርገዋለን። ያቸው ይሁን እንደዚህ ያለ ቅርጽ ሰጠናል። ቶች እንደምታዩ እንደዚህ አድርገን ትንያችን ላይ ካረግን በኋላ ፎሩን ላይ እናደርጋለን። ሳያልቅ ተመልሰን እንገናኝ። እንደምታዩ ተሰርቶ አልቋል። እዚህ አድርገን ጨርሰናል። ይህ ውጆች እንደምታዩት ነው። በጣም ቆንጆ ነው። ውስጡም እንደምታዩት ይህ ጅብናውም ይታያል። በጣም አሪፍ ነው። ሞክሮት እንሻላ ትወዱታላችሁ ተስፋ አረጋለሁ። የዛሬ ቪዲዮ ይሄንን ይመስላል። ለፋጡማ ዩቱብ አዲስ ሆናችሁ ቤተሰብ ሁኑ። ሰብስክራይብ አረጋችሁ ሰብስክራይብ አድርጉ እላችኋለሁ። በያላችሁ በሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።